Sudanuç ይህንን ወሰን ያን 3 ሚሊዮን የህግ የፖለቲካል ሳይንስ ሰዎች ለፒኤችዲ እንዲያጠኑት አድርገዋል። ለፒኤችዲ ያጠኑት ኢትዮጵያ ውስጥ አንድ ሰው ብቻ ነው። እንደ ትንሽ ጥናት ቢጤ ያደረገ እሱም አብዱል መጂድ ነው። አብዱል መጂድ ጂኦግራፊ ተማሪ ነበረ። አራተኛ ዓመት መመረቂያ ጽሑፍ ይህንን የሱዳንን የኢትዮጵያን ጠረፍ ወሰን እንዲያጠና አድርጌው እሱ አጥንቶ ነበር። አብዱል መጂድ በኋላ እንግሊዝ ሀገርም ከሄደ በኋላ እዛም ይህንኑ አጥንቷል። ግን አብዱል መጂድ መጥቶ እዚህ ሚኒስትር ሆነ። ግን አብዱል መጂድ የተማረ ነው፣ በደንብ የተማረ ሰው ነው። ግን ያልተማሩ ሰዎች በእሱ ጭንቅላት ላይ ነበሩ። እነዛን ያልተማሩትን ሰዎች ማሸነፍ አልቻለም፣ አልሆነለትም። ለማናቸው ለዚህ ለሚያውቀው ነገር እንኳን መፍትሄ ማሳሰቢያ መስጠት ይቻላል አይመስለኝም። እንደግምት እንግዲህ አንድ ማቀውሱ ሌሎች የቢሮ ጥናቶች ተደርገዋል። በአንድ ቪታራሪ አበበ የሚባሉ ሰውዬ በሳቸው የሚመራ አንድ ጥናት ተደርጓል። ታዬ ረታ የሚባል ረዳት ሚኒስትር ነበር ሀገር አስተዳደር ውስጥ፣ በሱ ሰብሳቢነት አንድ የሚጠና ጥናት ነበረ። ሌሎች የእኔ ክላስሜት የነበሩ አንዳንድ በውጭ ጉዳይ በሀገር አስተዳደር ሲሰሩ የነበሩ መሐመድ ሀሚድ ሞቷል፣ እሱም ጌታቸው ተክለ ማርያም ሞቷል፣ ካሳ ያደነቀ እንዴት እንደሆነ አላውቅም፣ ብርሃኑ ባህታ የእኔ ክላስሜት ነበር፣ እሱም ሞቶ ነው እንደሆነ አላውቅም፣ የት እንዳለም አላውቅም። ተስፋዬ ወልደስላሴ እነዚህ አጥንተዋል። እነዚህ ሰዎች ግን ይሄ ጥናት የሚባለው የምታውቁት ጥናት ነው፣ የቢሮ ጥናት። ይህ ሁሉ ከተደረገ በኋላ ምንም መፍትሄ አልተገኘም። በአፄ ኃይለ ስላሴ ጊዜ ይህንን ሁላችሁ የምታውቁት ይመስለኛል። በ64 ዓመተ ምህረት ግድም አፄ ኃይለ ስላሴ ለሱዳን መሬት ሰጡ ተባለ። በጣም ሰውር ያለ እዚህም የነበሩ ፓርላመንታሪያን ፓርላማ አባሎች ትልቅ ክርክር እናደርጋለን አሉ። ረብሻ ተነስተ፣ እንደውም መደባደብ እኛም ፓርላመንት እንደ ጃፓን ፓርላመንት ደርሶ ወጉ ኃይል ተጫጭሆ አፄ ኃይለ ስላሴ ነገሩን ሰሙና ይሰጥ የተባለው ነገር ትንሽ ተያዘ፣ ገር ገባ ነው። በደርግ ጊዜ እንደገና ተጀመረ። ይሄ ችግር ያልተፈታ ችግር በደርግ ጊዜ እንደገና ተጀመረ እና እንደገና መንግስቱ ኃይለማርያም ያንን መሬት ለመስጠት እየዳዳው ነበር።
e, Ян Гизейна у меня, и генерал Талахун, я гарастрадер, министр на барат, я сын на гагаре, я на гаран саббиньяна, добутата нужен али. አምስት ሰዎች ሆነን ጥናቱን ጀመርን። አንዱን ዛሬ አሞኝ የወጣሁበት ምክንያት ይሄ ነው። ከነዚህ ሰዎች ውስጥ እኔ ብቻ ነኝ ካሉት። ናረጃው ጋር ጋር ዘንድ አምራት ብራኖ ደበ ከነፈርኩ ዘለቀ ወርቁ ደበና እነዚህ ሰዎች ለሰብስበን ለሰብሳቢ ነበርኩኝ እኔ እንደው ማርከስ ማርከስ ይባል እኔ ደግሞ በተጨማሪ ወደ እንግሊዝ ሀገር እንጂ የእንግሊዞች ለተመዛግብት እንጂ እዛ ያለውን ካርታ ፎቶኮፒ ሌሎች ሰነዶች ሁሉ ፎቶኮፒ አድርገን ቤት እንደዚህ ከመራለን አንዱ መጽሐፍ አንዳንድ ብቻቸው አይታችሁታል ይሄንና ልክ ይህንን ያህል አለ ጥራዝ አንድ ጥራዝ ሰነዶቹ በሙሉ ያሉበት እና ይህንን አጥንተን በዝርዝር ጽፈን ጂኦሎጂውን የውሃውን የምኑን ነገር ምንም ሳናስቀር አጥንተን ለእያንዳንዱ አንዳንድ የተለያየ ቅጽ እንደዚህ አውጥተን የአሁን ስንተኛ ቅጽ ነው? ሶስተኛ ቅጽ ነው። መስለው ስድስት እንደዚህ አይነት ትርጉሞች የካርታ ሲሆን ነው ትንሽ ሆነ ቅጾች አሉ። ሰርተን አጥንተን ጠርዘን በደንብ ልክ እንደዚህ የሚደንቀው ነገር ይህንን የጠረዘው ሰው የሞተው ለአገር አስተዳደር ለውጭ ጉዳይ ለዩኒቨርሲቲ ለፕሬዝዳንቱ ለሊቀመንበሩ አንዳንድ ኮፒ ሁሉ ሰጠን እና እኛ በእኛ ቤት እንግዲህ በእውነቱ ዛሬ አሉ ወጭም ያልተማሩ የተማሩ ሰዎች አሉ። እነሱን እንደታደረን እንደምንላቸው አላውቅም። ግን በዚያን ጊዜ የተሰራበት ጊዜ ኢትዮጵያ ውስጥ አሉ የሚባሉ ሰዎች ናቸው ነበሩ። ብራና በበን ብታውቁ ብራና በበን ታደሰ ታምራትንና መርዶር ዳረጋይን ሁለቱም የታሪክ ፕሮፌሰሮች ታወቁ በዩኒቨርሲቲ ውስጥ የነበሩ ናቸው አሉ የሚባሉት። ወርቁ ተፈራ የፋክልቲ ኦፍ ሎ ህግ ትምህርት ቤት ዲን ነበር። ከነፈርኩ በዘለቀ የታሪክ ተመራማሪ ነው።
በጣም ጎበዝ ነው። እነዚህ ሰዎች ናቸው ጥናቱን ያካሄዱት። ይህንን እነዚህን ጽሁፎች ያዘጋጁት እና እኔ በወያኔ ዘመን ይሄ ችግር እንደገና ሲነሳ መሪም ነበረ በህይወት ጠርቶ ያነጋገረው ሰው መኖሩን አላውቅም፣ ግን አይመስለኝም። እኔን ማንም ሰው አንድም ጥያቄ ጠየቀኝ የለም። ስለዚህ ምናልባት ዘመኑ ባፈራቸው አዋቂዎች እንደገና ተጠንቶ ይሆናል። የዛን ጥናት ውጤት ምን እንደሆነ ማቆ ነገር የለም፣ ምንም አላውቅም። ለዚህ ነው መጀመሪያ ላይ ጠየኳቸው ጥያቄ ምንድን ነው ችግሩ፣ እውነተኛው ችግር ምንድን ነው? እናውቀዋለን ወይ ያልኩት፣ እኔ አላውቀው። አንድም ሰው ካርታ አላሳየኝም። ይህንን መሬት ነው የሰጡት እና እንግዲህ እንደምገምተው ልነግራችሁ የምችለው በዚያን ጊዜ እኛ ያጠናነውንና የደረስንበትን ውጤት ነው። እኛ ያጠናነው ሁላችሁም ሻለቃ ጉዌን የሚባል እንግሊዝ ሰውዬ ስም ከዚህ ከወሰኑ ጋር ተያይዞ ሲጠቀስ ትሰማላችሁ። ወሰኑን ሁለቱ መንግስታት ከወሰኑ በኋላ ስምምነቱን ከፈረሙ በኋላ እንግዲህ መካለል ሌላ ነገር